ሰላም የአዶንያስ ዩብ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በጠይቃችሁ መሰረት እንዴት አድርጋችሁ ቪዲዮዎቻችሁን ኤዲት ማድረግ እንደምችሉ በተለይ የዩቲዩብ ቻናል ያላችሁ ቤተሰቦቼ ይህንን አፕሊኬሽን ተጠቅማችሁ በጣም ብዙ ነገሮችን ኤዲት ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ የምናየው ያን ይሆናል ማለት ነው፣ እንዴት አድርጋችሁ ቪዲዮዎቻችሁን ኤዲት እንደምታደርጉ ነው። ወደ አፕሊኬሽኑ ከመግባቴ በፊት ያው አፕሊኬሽኑን ከፈለጋችሁት ከቴሌግራም ሊንኬ ላይ አታች አድርግላችኋለሁ፣ እዛ መውረድ ትችላላችሁ። ስለዚህ ለቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ ማበረታታት ይገባችኋል ማለት ነው። እናንተ ሰብስክራይብ ስታደርጉ ነው ያው ለእኔ ማበረታቻ የሚሆነ ማለት ነው። ስለዚህ ሰብስክራይብ ማድረጋችሁን አትርሱ። መልካም፣ አሁን በቀጥታ ወደ አፕሊኬሽኑ እንገባለን ማለት ነው። ስለዚህ አፕሊኬሽኑ እንደምታዩት ካይን ማስተር ይባላል። እዚህ ጋር እንደምታዩት የምታዩት ካይን ማስተር የሚባለው አፕሊኬሽን ነው። ስለዚህ ቀጥታ ወደ አፕሊኬሽኑ እገባለሁ ማለት ነው። ትነኩታላችሁ፣ እንደዚህ ይመጣል። ካይን ማስተር ክሬት ኤዲት ኤንድ ሼር ይላል። ሰው እየገባ ነው፣ ያው ጊዜ ይፈጃል። እዚህ ጋር እንደምታዩት ነው። እዚህ ጋር ሁለት ቪዲዮዎች የምታያቸው እንደዚህ የሚነካቸው ማለት ነው። እነዚህ ከዚህ በፊት እየሰሯቸው ነው ለእናንተ ኦልሬዲ፣ ልክ እንደዚህ ብሎ ነው ይመጣላችሁ። ስለዚህ እናንተ ምንድነው የምታደርጉት ማለት ነው፣ ከመሀል ያለውን የፕላስ ምልክት ያለበትን ይህን ፓርት ትነካላችሁ ማለት ነው። ይሄ በትልቁ ፕላስ ምልክት ያለበትን ፓርት ትነካላችሁ ማለት ነው። ከዛ በኋላ ምን ታደርጋላችሁ? ከነካችሁ በኋላ ይመጣላችኋል። እዚህ ጋር ለመጀመሪያ ያስመርጣችኋል። ሰሌክት ዘ አስፔክት ሬሽዮ ኦፍ ዘ ፕሮጀክት ይላቸዋል። እዚህ ጋር ሶስት እንትኖች አሉ፣ ሶስት አማራጮች አሉ። አንደኛው አማራጭ ይሄ አለ፣ ሁለተኛው ይሄ አለ፣ ሶስተኛው ደግሞ ይሄ አለ ማለት ነው። ሶ እዚህ ጋር አሁን የመጀመሪያውን ብትመርጡት ምናልባት አፕሮድ ስታደርጉ ሊቆረጥባቸው ይችላል። ስለዚህ የተሻለ የሚሆነው የትኛው ነው ማለት ነው? ይሄኛው ፓርት ነው ማለት ነው የተሻለ የሚሆነው። ስለዚህ እሱን እንጫናለን ማለት ነው። ሶ ተጫን፣ ይከፍትልናል አፕሊኬሽኑ። እዚህ ጋር ከላይ ያለውን ፓክት ልጥና ቀጥታ እዚህ ጋር ትገባላችሁ። ብራይትነሱ ልጨምርላችሁ መሰለኝ። ኦኬ ሶ እዚህ ጋር እንደምታዩት ነው ማለት ነው። አሁን ሶ ሂር በቃ ሲከፍቱ እንደዚህ ታገኙታላችሁ። እንግዲህ ይሄ የመጀመሪያ ስራችሁ ነው የሚሆነው ማለት ነው። ስለዚህ መጀመሪያ ምንድን ነው የምታደርጉት? ማንኛውም ሪከርድ አድርጋችሁ ሊሆን ይችላል፣ ወይም ደግሞ ፎቶ ምናምን ያነሳችሁ ሊሆን ይችላል። መጀመሪያ የምታደርጉት ሚዲያ የሚል አለ እዚህ ጋር ሚዲያ የሚል አለ፣ እሱ ጋር ትገባላችሁ። ዜን ሚዲያ የሚለው ጋር እንገባለን ማለት ነው። ስለዚህ ለምሳሌ እኔ እዚህ ጋር አንዱን ላስገባና ላሳያችሁ። ቪዲዮ ለምሳሌ ቪዲዮ እዚህ ጋር ቪዲዮ ላስገባና ላሳያችሁ። ኦኬ ትንሽ ቪዲዮ ስለሆነ ያለ ደጋግሜ ሊንካውና ላሳያችሁ። እሺ፣ ስለዚህ ከዛ የራይት ምልክቷን ትነካላችሁ ማለት ነው። የራይት ምልክቷን ትነካላችሁ፣ ከዛ ገባላችሁ ማለት ነው። ሰሌክት ያደረጋችሁት ቪዲዮ ይገባላችሁ። አሁን እዚህ ጋር ለምሳሌ ቼክ ለማድረግ ፕላይ የምትለው ምልክት አሁን ክብ ያደረጉባት እሷን ስትነኳት ይጫወታል ማለት ነው። በቃ በዚህ መልኩ ፕላይ ያደርጋል ማለት ነው። ሀው ቱ ኤርን ማኒ ኦንላይን የሚለው አጋጣሚ የሰራሁት ቪዲዮ ነው ለእናንተ ብዬ። በቃ በዚህ መልኩ ይቀጥላል ማለት ነው። ይሰማችኋል? ቪዲዮ የሚሰማችሁ ከሆነ ድምፁ ማለት ነው። እንደዚህ ያደረጋችሁ ፕሌይ ማድረግ ትችላላችሁ ማለት ነው። ይኸው በቃ በዚህ መልኩ ፕሌይ ያደረገን ማለት ነው። ስለዚህ ኤዲት የምታደርጉት በዚህ መልኩ ነው ማለት ነው። የመጀመሪያው ስቴፕ ይህን ይመስላል ማለት ነው። ሲቀጥል ደግሞ ምንድን ነው የምታደርጉት? ለምሳሌ ይሄ እንትን አለ፣ ይሄ ቪዲዮ አለ፣ ትራንዚሽን አለ፣ ትራንዚሽን መሸጋገሪያ አለ። እዚህ ጋር እንደምታዩት መሸጋገሪያው ምንድን ነው? እዚህ ጋር ታመጡት እና የፕላስ ምልክት አለች፣ እዚህ ጋር ትታያቸዋለች የፕላስ ምልክቷ። ይችን ትጫናላችሁ መሸጋገሪያ ለማብጀት ማለት ነው። አስተካክላችሁ መንካት አለባችሁ። ዜን እዚህ ጋር የፈለጋችሁ ትመርጣችሁ መንካት ትችላላችሁ ማለት ነው። ክላሲክ ትራንዚሽን ሚያለ፣ ስሪዲ ትራንዚሽን ሚያለ። ለምሳሌ እኔ የምጠቀመው ስሪዲ ትራንዚሽን አለ።
ስትፈልጉ የመጠቀም ትችላላችሁ። እዚህ ጋር ያሳያችኋል። እዚህ ጋር ያያችሁት ነው እንዴት እንደሚሆን። ስትፈልጉኛው መጠቀም ትችላላችሁ፣ ስትፈልጉኛው መጠቀም ትችላላችሁ። ለምሳሌ አንዱን ንምረጠው። በቃ በቃ የመረጥኩትን ያሁን ለእናንተ ለማሳየት ራይት ትላላችሁ። ከዛ አሁን ሁለተኛው ጋር ትሄዳላችሁ፣ ፕላስ ምልክቱ። አሁንም የፈለጋችሁትን እኔ ያው ስርጅ ትራንዚሽን የሚሆነው ማሳያችሁ። ስለዚህ አሁንም ይህንን እንነካለን፣ ክሊክ ታደርጋላችሁ። አሁንም ይቀጥላል። እዚህ ጋር ይቅርታ፣ ፕላስ የምትለውን አስተካክላችሁ መንካት ይኖርባችኋል። ሶ ለምሳሌ ይህን ልከው ትራቭል ኤንድ አክቲቪቲ የሚለው ትራቭል አደረግኩትኝ። ሶ አሁን ፕሌይ እንበለው እና እንየው እንዴት እንደሚሆን። ፕላይ ሎክ ሎክ እንዴት ትራንዚሽን እንደሚያደርግ ያያችሁት ነው አይደለ? ይገለበጣል። እዚህ ጋር ሲገለበጥ ያያችሁት ነው። እዚህ ጋር ክሊር ያደርጋል ማለት ነው። ስለዚህ በዚህ መልኩ ይመስላል ማለት ነው። ስለዚህ ይሄ ነው የሌላኛው ፓርት። ሌላኛው ፓርት ደግሞ እንዴት አደርጋችሁ እዚህ ቪዲዮ ላይ ሙዚቃ ምናምን ማስገባት ብትፈልጉ እንዴት ማስገባት እንደምችሉ ነው የማሳያችሁ። ስለዚህ እዚህ ጋር ኦዲዮ የምትለውን ትነካላችሁ ማለት ነው። እሺ ኦዲዮ የምትለውን ፓርት ትነካላችሁ። ቴን ኦዲዮ የሚለውን ስነኩት እዚህ ጋር ያስመርጣችኋል። የፈለጋችሁትን እዚህ ጋር ማስገባት ትችላላችሁ። ለምሳሌ አንድ እዚህ ጋር አለ፣ ትነኩታላችሁ። ከዛ የመደመር ምልክቱን ትጫኑታላችሁ ማለት ነው። የመደመር ምልክቱን ትጫናችሁ ራይት ታደርጋላችሁ ማለት ነው። ከዛ በኋላ ይኸው በቃ በዚህ መልኩ ይመጣላችኋል ማለት ነው። ስለዚህ ፕሌይ ትሉታላችሁ ቼክ ለማድረግ በቃ። በቃ በዚህ መስሉ ይሆናል ማለት ነው። ስለዚህ በዚህ መልኩ ነው ኤዲት የምታደርጉት ማለት ነው። ሰው እዚህ ጋር በዚህ መልኩ ካደረጋችሁ በኋላ ከፈለጋችሁ ደግሞ ለምሳሌ ሙዚቃውን የሆነ ፓርት ላይ መቁረጥ ብትፈልጉ ማለት ነው። ለምሳሌ ሙዚቃ አሁን አድ ያደረኩላችሁ ሙዚቃ መቁረጥ ብፈልግ ምንድነው የማደርገው? ሙዚቃው ላይ ትጫኑታላችሁ። እዚህ ጋር ታች መጨረሻ ላይ ያለው ማለት ነው። ሙዚቃውን ትጫኑታላችሁ። እዚህ ጋር ትጫኑትና እንደዚህ ድራግ ታደርጉታላችሁ። መቁረጥ ከምትፈልጉበት ቦታ ላይ ትጫኑታላችሁ ማለት ነው። መቁረጥ ከምትፈልጉበት ቦታ ላይ መጀመሪያ ትነኩታላችሁ። የሆነ ክቻለሁ ኦልሬዲ ነኝ ነክቼዋለሁኝ ነክቼዋለሁ ኦልሬዲ። ሶ እዚህ ጋር ክሊክ አደርጋለሁ ማለት ነው። ክሊክ ሳደርግ ይኸው አሁን ነካሁት። ስለዚህ አሁን ቁረጥ እያለኝ ነው። እዚህ ጋር እንደምታዩቸው እዚህ ጋር የተለያዩ ፓርቶች አሉ ማለት ነው። የተለያዩ ፓርቶች አሉ እዚህ ጋር እንደምታዩቸው ማለት ነው። እዚህ ላይ በጣም ብዙ ፓርቶች አሉ እንደምታዩቸው ማለት ነው። ስለዚህ እነዚህን ፓርቶች በደንብ ቼክ ታደርጋችኋላችሁ በግላችሁ ማለት ነው። እኔ ሃይላይት ነው የማሳያችሁ። ሶ ድራግ ታደርጉታላችሁ። ይኸው ድራግ እያደረኩት ነው እኔ። ስለዚህ ድራግ ካደረጋችሁ በኋላ ትሪም ኤንድ ስፕሊት የሚል አለ። ትሪም ኤንድ ስፕሊት አሁን የነካሁት ማለት ነው። ስለዚህ ትሪም ኤንድ ስፕሊት የሚለውን ስነኩት ምርጫዎች ያመጣላችኋል። ትሪም ቱ ዘ ሌፍት ኦፍ ፕሪ ሄድ ኤንድ ትሪም ቱ ዘ ራይት ኦፍ ፕሪ ሄድ የሚል አለ። ስለዚህ ምንድን ነው የምንለው እኛ ወደ ቀኝ በኩል ያለው ስለሆነ እንዲቆርጥ የሚፈልገው ትሪም ቱ ዘ ራይት ኦፍ ፕሪ ሄድ ይላል። ፕሪ ሄድ ማለት አሁን ያለበት ማለት ነው። ስለዚህ ይህን አንድ ይነካዋሉ፣ ተቆረጠ ማለት ነው። ከዛ የራይት ምልክቱን መንካት ይጠበቅባቸዋል ማለት ነው። ይችን የራይት ምልክቷን መንካት ይጠበቅባቸዋል። ነካዋት ማለት ነው። በቃ አሁን ተቆረጠልኝ ማለት ነው። ስለዚህ አሁን ፕሬን በላይ የተወሰነ ላሳያችሁ። በቃ ኢንተረስቲንግ። በቃ በዚህ መኪ ነው እንዲያደርጋችሁ ቪዲዮ። ሌላ ደግሞ ማሳያችሁ አሁን እንትኑ ላይ ሙዚቃው ላይ ሙዚቃው ማሳጠር ብትፈልጉ ምን ታደርጋላችሁ? ኦልሬዲ አሁን እንደዚህ ነው የነበረው። ልክ ትነኩታላችሁ እንደዚህ ይመጣላችኋል። ከመጣላችሁ በኋላ ምንድን ነው የምታደርጉት? ቆይ ላሳያችሁ። ከመጣላችሁ በኋላ እዚህ ጋር መጨረሻ ጠርዝ ላይ ያለውን ይዛችሁ ወደዚህ ስታንሸራችሁት ይኸው እየቀነሰ ሄዳ ማለት ነው። ለማሳጠር ከፈለጋችሁ በዚህ መልኩ ማሳጠር ትችላላችሁ ማለት ነው። ስለዚህ አሁን የሚጫወተው ለትንሽ ጊዜ ሆና ማለት ነው። ለምሳሌ ላሳያችሁ፣ ፕሌይ ልበለው እና በቃ አሁን ሙዚቃ ቆመ ማለት ነው። ያደረኩት ሙዚቃ ቆመ። የራሱ የቪዲዮ ሙዚቃ ነው የሚጫወቱ ማለት ነው። ስለዚህ በዚህ መልኩ አረንጅ ማድረግ ትችላላችሁ። ሌላው ማሳያችሁ ደግሞ ምንድን ነው? ሌላው ማሳያችሁ ላየሮች ምናምን አሉ። እዚህ ጋር ላየር የሚባል አለ እንደምታዩት ማለት ነው። እዚህ ጋር ላየር የሚል አለ። ስለዚህ ላየር የሚለውን ስትጫኑት ብዙ ነገር አለ። ሃንድ ራይቲንግ የሚል አለ፣ ቴክስት የሚል አለ፣ ኦቨርላይ የሚል አለ፣ ኢፌክት ኢሜጅ አለ። እዚህ ጋር የተለያዩ ነገሮች ለምሳሌ ሃንድ ራይቲንግ ቢንገባ
ሃንድራይቲንግ ጋር ስንገባ እዚህ ጋር ምርጫዎች አሉ። የተለያዩ ምርጫዎች ያሳይናል። ሶ ሄር አንዱን መምረጥ ነው። ለምሳሌ ይችን መረጥኳት እኔ። ይችን መምረጥና ለምሳሌ እዚህ ጋር ይሄን ማስመር ብፈልግ፣ እንደዚህ ማሳየት ብፈልግ፣ ይኸው እንደዚህ አድርጌ ማሳየት እችላለሁ ማለት ነው። ምልክት ማድረግ እችላለሁ ማለት ነው። ማጥፋት ከፈለግኩ ደግሞ እንደምታዩት የተለያዩ ማጥፊያዎች አሉ። ይህን እንደዚህ አድርጌ ማጥፋት እችላለሁ ማለት ነው። በዚህ መልኩ ይኸው እንደዚህ ይቀመጣል። ላየር፣ አሁንም ላየር ውስጥ ይገባልና ቴክስት። ቴክስት በጣም ወሳኝ ነው። እዚህ ጋር ለምሳሌ አዶኒያስ ቲ ብዬ ልጻፍ። እንዳይረዝምባችሁ አንዴ ላቁመው። ሶ አዶኒያስ ቲ ብዬ ጻፍኩ ማለት ነው። ስለዚህ አሁን የጻፍኩትን ኦኬ ለዋለሁ ማለት ነው። ዴን እዚህ ጋር ያመጣለኛ ማ ነው አዶኒያስ ቲ የሚለውን ወደዚህ ማስፋት እችላለሁ። ወደዚያው ቪዲዮ አጭር ስለሆነ ወደዚህ ላምጣው፣ ወደዚህ ላምጣው። አሁን አመጣሁት። ስለዚህ ኢንአኒሜሽን ሌላ የሚቀሩ ነገሮች አሉ። ኢንአኒሜሽን፣ ኦቨር አኒሜሽን፣ አውት አኒሜሽን ብዙ ነገሮች አሉ። ያው ሁሉን ማሳየት ስለማይቻል አልፌ አልፌ ነው ማሳያችሁ ማለት ነው። ስለዚህ ኢንአኒሜሽን የሚለው ጋር ትገባላችሁ። እዚህ ጋር ሶ ምርጫችሁን ማድረግ ነው የፈለጋችሁትን። ስፈልጉ ፌድ ማድረግ ትችላላችሁ፣ ስፈልጉ ስላይድ ራይት ማድረግ ትችላላችሁ፣ እንደፈለጋችሁ ማለት ነው። ፕላስ ደግሞ ኦቨር ኦል አኒሜሽን አለ። ሙዚቃው እየተጫወተ እያለ ኤዲት ያደረጋችሁ ቴክስት ምን መምሰል እንዳለበት፣ ብሊክ ስሎ ማድረግ አለበት፣ ፍሊክድ ማድረግ አለበት። ፕላስ ለምሳሌ ፐርሰን ማለት ሆነ። ኦኬ ደላስ ማሳያችሁ አውቶ አኒሜሽን የሚላለ ልክ ዲስፕሌይ መሆን እንዴት ነው ማቆም የሚችለው የሚለውን ነው እዚጋ የሚያስመርጣችሁ። ስላይድ ራይት አልኩትኝ ማለት ነው። ይህን ትመርጣላችሁ። ስለዚህ አሁን ይህን ፕሌይን በለው ማለት ነው። ፕሌይን በለው ጓደኞቼ። ሶ ይኸው በቃ በዚህ መልኩ ነው። ይኸው አዶኒያስ ቲ የሚለው አዶኒያስ ቲ የሚለውም እዚህ ጋር ይታያችሁ ከሆነ ቆይ ላሳያችሁ አንድ ጊዜ። አዶኒያስ ቲ የሚለውን ላውላላችሁ። ይኸው አዶኒያስ ቲ እዚህ ጋር ያው አዶኒያስ ቲቪ የሚለው እዚህ ጋር አለ ቴክስቱ። ላጉላው እንድታያችሁ በኋላ እንድታያችሁ ማለት ነው። እዛ ሴቭ የምትለዋን ትጫናላችሁ ማለት ነው። ሴቭ ይኸው እዚህ ጋር ሴቭ የምታደርጉት ምን ጊዜም ስራ ሰርታችሁ በዚች አማካኝነት ነው። ስለዚህ ሴቭ አልኩት እኔ። አሁን ታይቡታላችሁ ማለት ነው። ፕላይ የሚለውን ትጫናላችሁ። ይኸው የሙዚቃ አቆሚ የትን ጀመረ። አሁን አዶኒያስ ቲቪ የሚለው ታች ጀመረ ማለት ነው። ያያችሁት? ይሄ አዶኒያስ ቲቪ ብሊክ ስሎ ስላልኩት አዶኒያስ ቲቪ የሚለው አለቀ። አዶኒያስ ቲቪ፣ አዶኒያስ ቲቪ፣ አዶኒያስ ቲቪ እያለ ነው ማለት ነው። ስለዚህ በዚህ መልኩ ይሆናል ማለት ነው። ሌላ ማሳያችሁ ነገር ምንድን ነው? ላየር ላይ አሁንም ብዙ ነገሮች አሉ። ኦቨር ላይ ኢፌክት ምናምን የሚላለ ኢፌክት የሚለው ላሳያችሁ አንዴ። ኢፌክት የሚለው ቆይ ለምሳሌ ኢፌክት ኢፌክት የሚላለ እዚህ ጋር ቤዚክ ኢፌክትስ አለ። ለምሳሌ ይህን መረጥኩን በልና ይሄ ምን ታደርጋላችሁ መሰላችሁ? መረጥኩት ይሄን። ይህን ከመረጣችሁ በኋላ ሴቲንጎች አሉ፣ የተለያዩ ሴቲንጎች አሉ እዚህ ጋር። ኢፌክት ነገራችን ላይ ምንድነው ጥቅሙ ከተባለ እንትኑ እንዳይታይ ለማድረግ ድብዝዝ ለማድረግ ማለት ነው። ድብዝዝ ለማድረግ ስትፈልጉ ይኸው አሁን ፕሌይ ልበለው። ይሄ አይታይም፣ ብዙም አይታይም። ድብዝዝ ያለ ነገር ነው። ስለዚህ ድብዝዝ ለማድረግ ፊልም ላይ ወይም ደግሞ ቲቪ ላይ ታች ከሆነ ፊታቸው እንዳይታዩ የሚያደርጉት እንደዚህ አይነት ነገሮችን በመጠቀም ነው ማለት ነው። ስለዚህ ይሄን ይመስላል እንዴት እንትን የምታቀናብሩበት ሜትድ። ሌላ ደግሞ ላሳያችሁ፣ ቆይ አንድ ጊዜ ላሳያችሁ። ሌላ ደግሞ ይሄ ኦልሬዲ ሰራነ ማለት ነው። ይሄን ከሰራነ በኋላ ደግሞ ሌላ ሶሪ ሌላ ሚዲያ ላይ ትገቡና ፎቶ አፕሎድ እናርግ። ፎቶ አፕሎድ እናርግና ላሳያችሁ እንዴት አድርጋችሁ ፎቶ አፕሎድ አድርጋችሁ እንዴት አድርጋችሁ ግጥም ምናምን እያነበባችሁ የግጥም ችሎታ ያላችሁ ልጆች ካላችሁ ማቀናበር ትችላላችሁ ማለት ነው። ለምሳሌ ይሄን ፎቶ አወረድኩት፣ የንጉሶቻችን ፎቶ ነው። ሶ ይሄን መረጥኩ ማለት ነው። ስለዚህ እነዚህን ከመረጥኩ ራይት አድርገዋለሁ። ዴን እዚህ ጋር ላይ ለምሳሌ እዚህ ጋር ላይ አድርገዋለሁ። ሶ ትራንዚሽኑን እንመርጣለን ፕላስ ምልክቷን በመጫን ሶ ትራንዚሽኑን ያው የፈለጋችሁት ማወር ትችላላችሁ። ስሪዲ ነው ብዙ ጊዜ የምጠቀመው ነኝ። ሶ ይሄን እንድጠቀም ለምሳሌ
ራይት አደርጋለሁ ማለት ነው። ሶ ይኸው እንደምታዩት ነው እንግዲህ ትራንዚሽን የሚያደርገው። ይህ ቀዩ የምታዩት ቅድም ድሮ ያደረኩት ነው፣ ኢፌክት ላይ ገብቼ ማለት ነው። ሶ አሁን ምንድን ነው የምናደርገው? ይሄ ፎቶ አሁን እዚህ ጋር አለ። ስለዚህ ከዚህ ፎቶ ላይ እንዴት አድርገን ነው ማንበብ የምንችለው? ለምሳሌ የፎቶ የተንቀሳቀሰ ለምሳሌ ፎቶ ይንቀሳቀስ አንተውት እንደዚህ እንቀሳቀሰ ነው። ይሄው ፕሌስ ያደርግ ታዩታላችሁ እንዴት እንደሚንቀሳቀስ። ያው አንድ ፎቶ ስለሆነ ነው እንጂ ትራንዚሽኑን ላሳያችሁ። ትራንዚሽን ላብጅበት ነው። እንደተለመደው የመደመር ምልክቷን እንጫንና ትራንዚሽን እንሰራለን። ታስቀምጣላችሁ ይሄን አንድ። አሁንም ፕላስ ምልክቱን ትጫናላችሁ። 3D ትራንዚሽን ነው እኔ ብዙ ጊዜ የምጠቀም ብያችኋለሁ። ይህን ልትመረጥ አሁን አሁን ትራንዚሽኑ ላሳያችሁ እንዴት እንደሚሆን እንዴት ፕሌይ እንደሚያደርግ ማለት ነው። ፕሌይ ልበለውና ይኸው ትራንዚሽኑ ማለት ነው የፎቶ አሁን የፎቶ እንደዚህ የተንቀሳቀሰ እንደዚህ የተንቀሳቀሰ ምናምን ግጥም ምናምን ካላችሁ ወይም ደግሞ ዜና ወይም ደግሞ ስለ እነዚህ ሰዎች ማንነት ማውራት ከፈለጋችሁ በዚህ መልኩ ማለት ትችላላችሁ ማለት። ለምሳሌ እንዴት ያን እንዴት እንደማያደርግ እንደምችሉ አሳያችሁ። መጀመሪያ ፎቶን አፕሎድ አደረጋችሁ ልክ እንደዚህ ትራንዚሽን ትስራላችሁ። ከዛ በኋላ ቮይስ የምትላለች እዚህ ጋር ቮይስ የምትላለች አሁን ምልክት ያደረኩባት ማለት ነው። ስለዚህ እሷን እንጫናለን። እሷን እንደጫነ ያው አሎቱት አላችሁ። ኦኬ ችግር የለውም አሎ ነው የምትሉት። ከዛ እዚህ ጋር እንደምታዩት ስታርት የሚላለ ስታርት የሚላለ ስታርት የሚለውን ትጫኑታላችሁ። ልክ ስታርት የሚሆን ትጫናችሁ እናንተ የምታወሩለትን ሪከርድ ማድረግ ይጀምራል ማለት ነው። ለምሳሌ ሪከርድ እኔ ለምሳሌ ላውራ ስለ እነዚህ ሰዎች ጀመረ። እሺ አጼ ቴዎድሮስ፣ አጼ ኃይለ ስላሴ፣ አጼ የድሮ ንጉሶቻችን ናቸው። ስለዚህ እነዚህ ታዋቂ ንጉሶች ነው ፎቶ አፕሎድ ያደረኩላችሁ። ስቶፕ ጉድ። ስለዚህ አሁን ምን አድርጌዋለሁ እኔ ስለ እነሱ የተወሰነ መግለጫ ሰጥቻለሁ ማለት ነው፣ ለእናንተ ለማሳየት ያክል። አሁን ፕሌይ እናድርገው። ምን ብዬ ሪከርድ እንዳደረግኩ ፕሌይ እንለዋለን ማለት ነው። ይህን ራይት ምልክቱን ትጫናላችሁ፣ ከዛ ፕሌይ ትሉታላችሁ። ጀመረ። እሺ አጼ ቴዎድሮስ፣ አጼ ኃይለ ስላሴ፣ አጼ በቃ ለእናንተ ላይ ሰማችሁ ይችላል ምናልባት። በቃ በዚህ መልኩ እንትን ማለት ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ነው ይህን ይመስላል። እንግዲህ ይህን ከሰራችሁ በኋላ እንዴት አድርጋችሁ ነው ወደ ሰዎች መላክ የምትችሉት ወይስ ደግሞ በፌስቡክ ምናምን ፖስት ማድረግ የምትችሉት የሚለውን ለማየት ደግሞ ምንድን ነው የምናደርገው፣ እዚህ ጋር ያው እንዳያችሁት አሰራር ሁሉ ነገር ይመስላል። ስለዚህ ወደዛ ለመላክ እንዴት ነው ማድረግ ያለብን የሚለውን ከላይ ሴቭ የምትል ምልክት አለች። ይቺ ምልክት የሴቭ ምልክት ነች ማለት ነው። እሷን ትጫናታላችሁ። ተጫንኳትን ያሁን ይኸው እዚህ ጋር ኤክስፖርት የሚላል እንዳትሸወዱ። እዚህ ጋር ምንም ነገር መንካት አይጠበቅባችሁም። ስለዚህ ልክ ያን እንድትጫናችሁ ኤክስፖርት የሚለው ነው የምትጫኑት ማለት ነው። አሁን ያሳያችሁት በምልክት ስለዚህ ኤክስፖርት የሚለው ትጫናላችሁ። ይህን እዚህ ጋር ይህን ያው ስኪፕ ትሉታላችሁ፣ አያስፈልግም። ስኪፕ ትሉታላችሁ። ተጠይቃችሁ ላይ ጠይቃችሁ ይችላል። ከዛ ስኪፕ እንለዋለን ማለት ነው። ሶሪ ስኪፕ እንለዋለን። አሁን ኤክስፖርት ማድረግ እየጀመረ ነው። ኤክስፖርት ማድረጉ ጊዜ ስለሚጀምር ትንሽ ላቁምላችሁ እና ሲጨርስ እንደስ እንደሚሆን አሳያችኋለሁ። ኦልሬዲ አሁን ኤክስፖርቲንግ እያደረገ ነው። ይኸው ጀምሯል። ስለዚህ አንዴ ላቁመው። ይኸው እዚህ ጋር ሊጨርስ ብሏን ኤክስፖርት እያደረገ ነው። ወደ ፋይል እየቀየረልን ነው። ኦልሬዲ ጨረሰ ማለት ነው። አሁን በቃ ጨረሰ። ስለዚህ አሁን እንደምታዩት እዚህ ጋር ይሄን የምታዩት ይሄ ወደ ፋይል ተቀይሮ እዚህ ጋር እንደምታዩት ስትፈልግ ማየት ትችላላችሁ፣ ስትፈልጉ ሼር ማድረግ ትችላላችሁ፣ ስትፈልጉ ድሌት ማድረግ ትችላላችሁ ማለት ነው። በዚህ መልኩ ነው። ስለዚህ አሁን እዚህ ጋር እንወጣና ፋይል ጋር ገብተን ቼክ እናደርጋለን ማለት ነው። በትክክል መውጣቱና ለመውጣቱን እናያለን ማለት ነው። እሺ አንዴ ላቆመው እንዳይረዝም። እሺ ጓደኞቼ አሁን ወደ ፋይል ገባና አሳያችኋለሁ ማለት ነው፣ እንዴት ወደ ፋይልነት እንደተቀየረ ማለት ነው። ስለዚህ ፋይላችሁ ጋር ትገቡና ቪዲዮ ጋር ትገባላችሁ። ቪዲዮ ጋር ገባ። አሁን እኔ ቪዲዮ ጋር ከገባው በኋላ ያው አንታይትል ድላን እዚህ ጋር መጨረሻ ያለው ይታያችሁ ከሆነ ይሄ ፓርት ማለት ነው። አሁን ኤክስፖርት የሆነው ነው። ስለዚህ እሱን ስነካው ሪል መሆኑን አሳያችኋለሁ ማለት ነው። ጀስት ዋንስ ይሄ ችግር የለውም። እንደምትጠቀሙት አፕሊኬሽን ሊላይ ስለሚችል ችግር የለውም። ሶ አሁን እየከፈተ ነው ማለት ነው። በቃ ጀመረ ማለት ነው። ሀውቱ ኤርን መኒ ኦንላይን ብዬ ያው ለእናንተ ለማሳየት ተጠቀሙት ነው። ሀውቱ ኤርን መኒ ኦንላይን አዱናስቲ የሚለው ታች ይኸው ታች ዲስፕሌይ የሆነ ነው ማለት ነው። ይሄ ትራንዚሽን ምናምን ይሄን ይመስላል ማለት ነው። እዚህ ጋር እንደምታዩት ይሄው በቃ ይሄው ፎቶ አፕሎድ እያደረጋችሁ በዚህ መልኩ ማድረግ ትችላላችሁ ማለት ነው። በቃ እንደዚህ ነው። በቃ ይሄው ይሄን ይመስላል ማለት ነው ጓደኞቼ። በሌላ በቀጣይ ቪዲዮ እንዴት
አርጋችሁ በኦንላይን ብር መስራት እንደምትችሉ ቃል በገባሁላችሁ መሰረት ሮብ ላይ እንገናኛለን ማለት ነው። ስለዚህ እስከዛ ድረስ ያው ሰላም ሁኑልኝ። ይመቻችሁ ጓደኞቼ፣ ሰላም ሁኑ።